ብሪዚንግ ኖይዝ ማለት ባጭሩ ይሄ ነው። ዛሬ የምነግራችሁ ስለ ዲጂታል ማርኬቲንግ ነው። ከዚህ ብሪዚንግ ኖይዝ መገላገል የምትፈልጉ ከሆነ እነዚህን 3 ነገሮች ማድረግ ብቻ ነው የሚጠበቀው ከእናንተ። አንደኛ ብሪዚንግ ኤክሰርሳይዝ ውሰዱ። ኢንሄሊንግ እና ኤክሴል ማድረግ ተለማመዱ። በተለይ በምታወሩበት ሰዓት ያን ተለማመዱ። ሁለተኛ ነገር ደግሞ ማይክሮፎናችሁን ራቅ ያለ ቦታ አስቀምጣችሁ ራሳችሁን ቅዱ። ሶስተኛ ደረጃ ላይ ደግሞ ራሳችሁን ኮንቲኒየስሊ ሪከርድ እያደረጋችሁ ብሪዚንግ ኖይዙን ሬዲዩስ ለማድረግ በእያንዳንዱ ሪከርዲንጋችሁ ሞክሩ።